يا شارو يدرس لا يا شارو يا انجت يا مر وندم لا مست لا لجوچي لنياو مندر قدم الناس عبات وقين غربت چمرو انديت كرمو يهون ارشا كفت زندرو ክብሩ ለአምላክ ይስፋ አይቻትን የማለው በኒውዮርክ ከተማ ምጣቴን እያየው ባለፈው ደብዳቤ ስለምኖርበት የኒውዮርክ ከተማ ትልቅ ነው ብያለው ተጭልጋም መተማ የኒውዮርክ ነዋሪ አቅሉ ጥሎት ሸሽቶ ሩሁ ባክኖ ተስፋ ሲለቅም ያድራል ራሱ በትኖ ደብዳቤ ታገር ቤት ተልኮም ይደርሰው አንዱ መኸር አልፎ ሌላው ሲጀምር ነው ጥር ማርያም ልቱ ለአንድ ሳምንት ሲቀረው ተመንደር ተጎጤ በእናንተ የተጣፈው ውቅያኖስ አቋርጦ ይኸው ዛሬ አየሁት በናፍቆት በፍቅር ባንክሮ አነበብኩት መሳይ ፍቅር ያለበት ሰው አመንጅ ኮንዲ ሞት አገሩ ተዚህ ነው ቻኛ የሚያሳብጥ ወርች የሚያፍረው ምግብ እንዳይመስልህ ናፍቆት ሲረካ ነው ይኸውልህ ወገን ሰርክለት የሚጨንቀኝ ተልቤ የማዝነው ቤል እንደበላው ጨርቅ የምተከተከው በጣፍኩልህ ቁጥር ቅሬታ የምገልጠው ጨርቅ ምግብ ሞልቶ ሰው ግን ቸግሮኝ ነው ጋሻዬ ያሻረው ተዚህ በአማርካን እኔ የምኖረው ተጥድፊያው መፍለቂያ ኒውዮርክ ከተማ ነው ኑሮህ ምን ይመስላል ብለህ ብትጠይቀኝ ዘርዝሬ ልነግርህ በጣም ፈቃድ አለኝ መሬት ያህያ ሆድ ሲመስል ማለዳ በጣም የቅርብ ዘመድ ሰው እንደሚያስረዳ የቀኑ ቀልቤ ውቃቤ የሚርቀው ገና በጠዋቱ ያስለቀቅ ሳርግ ነው እንደ ዋንጫ ወምራ ጠላ ጠጅ የነካው የሰው ጥርስ ደግሞ ሰርክ ታጣቢ ነው በእኛ አገር ወንድ ልጅ አይከጅልም እንጂ ፊት ጠጉር ታልወዛ አይወጣም ደጅ በአመት አንድ ጊዜ በጳጉሜን ዕለት በውሃ የሚነከረው ገላ ሰውነት የዚህ ሀገር ገላ በቀን ሁለት ጊዜ ታለቀለቁት ተሰው አቅርብ የሚወዝ ክርፋት ጠዳ ጠዳ ያለ ጨብተ ላይ ደርብህ ሩጥህ ተስራ ጊዜው ሳያልፍብህ ያሻረው የብቻ እንዳይመስልህ ሩጫው ያለቀ የስራቸው ብርታት ጥምዝምዝ ያለ ነው በጣም የረቀቀ የአማርካ ሀብታም ቤት ሙሉ ብር ያለው የሰው ጉልበት ጠግቦ በቃኝማ የለው አንዱን ስራ ትሎ ፈጥረህ ብትጨርሰው እርፊት አይሰጡህም ታታሪ ነው ብለው ምስጋናና እነሱ አይደሉም ወዳጅ ሌላ ስራ ፈጥረው ያውሉሃል እንጂ የስራውን ብርታት ጥርሱን የነከሰ ጎበዝ ይወጣዋል እንዲሁን እንዲያሁን የሚል ህጋቸው ግን ልቤን ይከብረዋል ጥርስህን መገልፈጥ ውስጥ ውስጡን እያረርህ የሰው ልጅ ማሞኘት ማጀል እንዳይመስልህ ተዚህ ታማርካ ልዩ ፈሊጥ አለው እስማኤል ነው የሚሉት ስሙን ቀየር አድርገው ይሄ እስማኤል ማለት በእኛው አገር ትርጉም ፈገግታ ነው እንጂ ሌላ ስም የለው ዛሬ አበኛው አገር ፈገግታ የምንለው ከልብ ሰብሮ ወጪ የእውነት ደስታለው
ለነሱ እስማኤል አልዋሃር ብሎኝ ቆጡ ነው ይያሉ ሶስት ስራ አጣሁኝ ይህ በላ ማለት በእንዴት ልበጀኝ ነው ምኑን ሆናለሁ ላላፊ ላግዳሚው ለማላውቀው ሁሉ መቅጠጥ ጀምሬያለሁ ስደክም ስገለፍጡዬ ከጠዋት እስከ ማታ ህሊና ጉልበቴ ደክሞት እስኪረታ ተባዶ ቤት እጄ ደሞ ጎለታለሁ ጣራ ግድግዳውን መሽኮት በር እያየው ጤና እንደሰረቀው ወንጃ እንዳረገው ሰው ለብቻ አወራለሁ ያ ቴሌቪዥን ያልኩ ተናጋሪ ሳንዱቅ የሚል ብልጭ ድርግም ሰምቶ አይመልስ እንጂ መለፍለፍ አይደግምም ልፍለፋ አብርሃኑን ተጠላሃው ደግሞ ልሳኑን ልትዘጋው በጣት ምትጨቁ ነው ውቃቤ መግፈፊያው ትንሽ እምብርት አለው ድምጥ ብርሃኑን ዘግተ ትክ ብለህ ልታየው እሱን አያደርገኝ ቁጭ ጉልት ያለ እንደ ጉሽጉሻው ነው ደግሞም እንደገና መዝናናት ታማረ ለዙም ታዘንክለት ያቺ ሩህ ማጥፊያውን እምብርቱን ነው መንቀት የዚህ አማርካን ነገረ ስራቸው ጠቅ በጠቅ እንጂ አይውልም ኃይላቸው እንደ ኦቶማቲክ ጁባ እንደሚገጥመው በጠቅ ተከፍቶ በጠቅ ተዘጊ ነው ዛዲያ ይኸውልህ እንደ ሚስት እንደ ልጅ እንደ አክስት እንደ አጎት በስጋት ተወላጅ የመከራ ዘመን የአንጀት የልብ ወዳጅ አውሬ እንዳባረረኝ ጥድፊያ ድርስ ነው ከቤት የደርሼ እስካስለፈልፈው በመስመር በመስመር ገጥ አድርገውለት እንቅስቃሽ ያለው የሰው ምስል ከትበውት ማሻ መዘወሩን ካሽከረከርክለት ሚኒ ጉዱን በየአይነቱ ያመጣል ባንድነት ይሄ ቴሌቪዥን ታልጠፋ ነገሩ ክፉኛም ያተክረኝ ወሬ ተማልትቶ አግድሞ ሲያጠፋኝ ጨዋታ ታዘለው ከመልካም ስራው ሸቀጥ ድለላና ማስተዋወቅ ነው ማርማር ለሚጣፍጥ ላሽከር ማባበያ ከረሜሎ ነገር ለመኪና መሸጥ ምድሩን ለሸፈነው ለተረፈው ባገር ሙሉ አካል የሌለው ገመናም ማሸፍን ብጣስ ጨርቅ ለመሸጥ እጅግ ለሚፈቅሩት ለተለከፉበት ለመብል ለመጠጥ ወዲያው ገጥሞ ገጥሞ ስማ በለው ሲሉ ማቆርፈን ማቋረጥ ወሬን ይወዳሉ ብዙ ጠያፍ ነገር ባለጌ ሆኖ እንጂ አንገት ማስደፋ ለወሬም አይበጅ አፍሬ እንጂ ብያ ሁሉም ባወራው ለአይን ለጀሮ የሚቀፍ ብዙ ጉድ አለው ስለሚጠብቀኝ ተቤቴ ቁጭ ብሎ ገመናውን ችዬ ገመናዬን ችሎ እንዲያወራኝ ስፈቅድ ተቤቴ ድምጥ ስሻ ጥሩ ጓደኛ ነው ሀሳብ ማረሳሻ ጅል ባለጌ ባህሪ ተጠጠናወተው እሱም ማይወዳትን እምብርቱን ማሸት ነው ሚኒ ተዚያ በኋላማ ኩርፊያው ዝምታው እንደ ጉልቻው ነው በሱ አያምርበትም አስማ ሚኔና እሱን ከጠፋ ብልሃቱ ዝምታው አያድርስ ሚባላ ነው ቤቱ ዛዲያ እሱ ያለ እኔ እኔም ከሱ አላልፍም ጠባም ባጎሯችን ብዙ ውሎ አያድርም መልካም ባህላቸው ዙፋን ለመጨበጥ ለሽቅድድሞሹ ውድድር የሚባል ፖለቲካ አላቸው
بيتري منجست يزوع قرولة مجزات الجيك بيفلقون بيتسكور هاي لنجي تبنجا ولولو عمباقوا روي فضلو بين دي هارير قال له فترة الله بذات بلتو يبرتا هاي السوج قفوت ودي بيت منجست يقوال بطرتا عارات زي منجستو قزيون شرسو بقاتا توالي لادس نقصتو قسبلو مورد رو مدفتيتم يلا يزي هاجر نقص تكبرو ميادرو بيت بيت منجستاتشو سيورد سيوارد بمتا وقاتشو لارات تامت بيتشا مقويا بيتاتشو وايت هاوس يمبال تلك بيتا اللاتشو وند ما ياشارو يه وايت هاوس مالت ترقومون بنقري ياو نتش بيت انجي ليلين جاندا مثلي اندمي مثلي نم هواكي تيكي اند تماركوتم تزيها ماركان ينج نقوس انجي يتقراكم زاريا منوريا تشو يبيت منقستون نتش مالتا تشو تسو ملكيهون ويتسو كلم ناكيز مقنياتا تشو وقوال قواج بلوالا ترارو لني بنج ويت نج نقوس ايا ايوهن بايني يزي هافتا ماغر نقوس اللبلي سيدر الناس الفاو اندهن ناي مسلي لنقوس سمتا بلو بيتسو زرات تشو فيرماتوري مساي موت مغطامي اللات تشو ለጀላ ፊነገር ጥርስለም ይሰብረው ስንዝር ማራመድ ሀያል ህጋላቸው መወጣት ተፈለክ ስልጭት ለክም ፊት ለፊት ተፋጠ ንጉስ ብትሰርብ ባፍላፊ ወንጀል መንገላታት የለም ዋናው ቆም ነገር እስካሁን ዘንግቼ ስለ በተስካን ገጥ ሳልነግር ቀርቼ የዚህ ሀገር ደብር ደጀ ሰላማቸው ከእግዚአብሔር መናገሪያ የጠሎት ቤታቸው እንደኛ ሀገር ደብር ውቃጥር የለው እንደ መሸታው ቤት በተራገጥሞ ነው ጠሎት ማድረሻቸው ተበተስካናቸው የዳንስ መምቻና ዳንኪራ ቤት አለው ቅዳሴያቸውና ውካታው ጫጫታው ሀገሩ ዘፈንጋር አንድ ነው የሚመስለው እየቀጠቀጠኝ ጅልጅል ህልም ያለም በተስካር ፈልጌ ጠሎት ላደርስ ሄድኩ ጉልላት ጌጣጌጥ መስቀል ስላላየው ታጠገውታለው መሸታ ቤት ገባው ወጥ ቸንደገና ፊት ለፊት ስማትር ትንሽ መስቀላየው ተበተስካን ሁበር በተግዛሄር መስሎኝ ያምላክ ሚስጥር ቤት ለካስ እንደታሱ ካተራ የለለው ስደሰው በረት ስማኛ ያሻረው የበተስካን ጉድ መጨጨርሽ ነው መጀመሪያው ነገር ቄሱ ከናካተው ተራሱም ጨርቀለው እንደደርግ ሀድሪ ፈላጭ ቆራጭሹ ተመሃል ላይ ቆሞ ቢጮኸው ቢጮኸው ትንሽም አይደክምም የጇው ወረጫጨት ሀያል ብርቱ ድምጡም ግዳይ ፈካር እንጂ ያምላክ ሰው አይመስልም ጠሃይን አላ ስትሞቅ ጥላህ ልሸሽን ሲል አሜን አሜን ብሎ አዳም ይለያያል ተስካን ደብራ አገኙዬ ሌሊት የሚያቃጀኝ ቢመለስ ጤናዬ ዲፊን ምድር አገሩን ብዞረው ብዞረው የዚህ ሀገር አምላክ ስፍር ቁጥርም የለው አንዳንዱ በተስካን እኔን የመሰለ ጥቁር ሰውም የለው አማኙ ነጭ ሆኖ ቄስ ዳቆኑም ነጭ ነው ታዲያ ተዚህ ደብር ለጠሎት ምትገባ ብጤህን አጥተህ ሆድህ እየባባ
ደፍረው አፍ አውጥተው ወጣይ በሉ እንጂ ግልምጫው ጎሪቱ እንኳን ለጠሎት ሰው ለትዝብ ማበጅ የዚህ ሀገር ሰዎች በጣም በጅል ነገር ይታማሉ ተብሎ ላስረዳህ ብሞክር ከህሊና የለም አይገባህም ተብሎ በሽብቅ ውስጥ ለውስጥ አሳፋሪ ተግባር እጅግ እንደንሰሳው ግብረ ሰዶም ነገር ይቻት ይችን ነገር ተሰማሁ ጀምሬ እንዳው ትሩ ድርስ ብሎ ማወቅ እግሬ ለሞሃ ያለጣሽ ለቄስ ተክሎ አማረ ከቤተስኪያን ሄደ በጥብቅ በጠና የአንገት ማተብ ይዘ ጸሎት አድርሱልኝ አደራ እንዳትረሱኝ ጦም ባህል ሽር ያለው ቅጣ እየያዝ ጠፍቶኝ የሁለት ሽልምጧ ፍቅዳሜ ዕለት ገዝተ መልእክተን አድርሰው ተቤተስኪያን ቁመ ይችን ታላደረክ ወርደህ ቤተስኪያን አሁን እንዳለ ነው ወንዙ የጋረደን የሰው አገር ሰው ነን ወንድም ያያሻረው ዘመዱ ወገኑ ከሆዱ እንዳይጠላኝ አርብሮም መሻሬን ቀን ሰዓት አሳስቶኝ ምስጢር ገመና እንደብቀህ ያዝልኝ ጥሎይ ኖሮ ሰዓት ተላልፎብኝ ከእስራኤል ደርስ እንደ ኒውዮርክ ሰው መሳተን ጀመርኩኝ እንደ ሰንሰለቱ ገጥሞ ገጥሞ መጥቶ የመኪናው ብዛት መች ማለፊያ ትቶ ትግስቴ ቢያልቅብኝ የሚያሳልፍ ባጣ መንገድ ጎርደህ እለፍ የሚለው ሰይጣኔ ውቃቤ መጣ መቼም የኔ ነገር ያው እንደምታውቀኝ አብሮ አደግ ወንድሜ ልኳን ለቀቀኝ ሚመቱን ከሆነ ጉዱና ያዋለው በማለት ፎክሬ አቋርጨው ገባ በኒውዮርክ ከተማ መኪና የሚጓዘው እንደኛው አገር ወዝ እንደ ውሃው ሙላት ነው ሚኒ ተዛ በኋላማ ተመሃል ላይ ሲደርስ በጥሩምባ ብዛት አገሩ መታነስ እንዲህ እንደ ጥይት ይሮጥ የነበረው ይዋጋ ጀመረ መኪና እንደ በሬው እኔን አድናለሁ አተርፋለሁ ያለ 13 መኪና ተጠቀሙ ጫለ ሁሉም ከመኪናው ወርዶ ተሰብስቦ አንደኛው ተዋይል በዙራዬ ከቦ በተስኪያን ባሳቻ እንደገባውሻ በጮህት በስዱብ አሳጡኝ መድረሻ መከረኛው ፖሊስ እስኪመጣ ድረስ ጮህቱ ጉንተላው አይግጠም አያድረስ ኢትዮጵያዊ ወገን ከማዶው ታዝቦ በመሃል ገባና ህይወቴን አዳነ ደረሰልኝ አዳለኝ የምል ውሃ ገላው እንጂ እንደኔና አይመስለኝ ጠጉሩን አብና ቁርጤ ሽቅ ወግቶ ነቅሶ ሶስት ፋጋም ይሆን አምባርጭ ቀፍስሶ አረማመድ ቀንጡ ዘንበል ጎበጥ ነገር የአማርካ ቋንቋ ቆልፎም ይናገር ኒውዮርክኛ ዘቤ በጣም የተቃኘው እንደምቁር የሚነጥር ባለጉትቻ ነው ዛዲያ ተሰበላው አገር በኒውዮርክ ጎዳና እነሱን ቢመስል አጉራ ዘለለና ዘሎ ተመሃል ገባ ግን ሰንኩበትና ሁኔታው መርምሮ ገምቶ መቀጫን ሰጠን ካርን ቀዶ አውጥቶ ተዛ ሁሉ ሐዛብ ሲያምሰኝ ተዋለው ሞካክሮኝ የነበር በጥቅሻል አበረው
ዘዘረዝ ዳውላው አንድስ መሃለው ነው ፈራ ተባይ ያለ ስልሞ የናንቆን ትንፋሼ ልታቆም ትንሽ ነው የቀረኝ ህይወቴን ተማተርፍ በብርሃት ኮብልዬ እኔም ተፋጠጥኩኝ ስጤ አድርገኝ ብዬ ህግ ፈርቶ ይሁን ወይ አሞት አጥሮት ብዙም አልደፈረ ዱላ መማታት ተንጣቱ በላይ ቁመቱን ብታየው የበተስኪያኑ ናም ሶምሶማም ያህል ነው ምና ምና አምጥቶት ተኛወጥ ብታየው በስመ አብ የነጭ ሰይጣን አየሁ ነው የምትለው ድንገት በማለዳ ይህ ሁሉም የሆነው የእግረኛውን መንገድ ምልክት ያለውን ባለማወቄ ነው ወገን ያያሻረው ፖሊስ አያመጣብህ መኪና የለብህ የነጭ ዘርም የለ አሁን ተኛው መንደር የሚበልጥ አለም አለ ዛሬ አግና ኒውዮርክ ኒውዮርክ ይለዋል እኔን ንውርክ ያርገኝ በሄዱበት መንገድ መመለስ ላያገኝ ማገር ጤናማው እንደ ጨዋ እብዱ እንደ እብዳ ይናገር ተነገረ ቀደም ገርባቸው በሰልፍ ክርክር የለበት ዋጋው ተተምኖ ተፈርዶ በጥፈት መጥነው የሚበሉ እጃቸው ሳይነካ ሸሃኔዋ ትንሽ ባለ ሁለት ማንካ ምግቧ ትንሽ ሽብልል ስሟ ሳንዱች ተብላ ታላንድ ሰው በቀር ተካፍላ አትበላ የነፍሳው ጭሩጫ ነብር እንዳየሰው እርምጃቸው ጥድፊያ ጊዜ ገንዘባቸው አንጀት ልብ አይነካ ፈገግታቸው ምጥን ሰው ለናፈቀ ሰው ተስስት አያድግ ሳይነኩት ተከፋች አስማታም በራቸው ጠቅ በጠቅ እንጂ ሲሰሩ አታያቸው ጎዳናቸው ሽብቅ መሬት ቀዶ በውስጥ ስውር ጉዞ ወዳጅ እንዳውጭ እንደምስት ጤና መሳይ ጎሎህ አስበዳለ ሄደ አንድ አቅማዳ ሙሉ ወረቀት ፈርመ ስራ ለመቀጠር ታፍታም ፊት ቀርበ የአባት የእናትህን የአያት ስም ዘርዝረ ሙርጥ ገጥሞ ገንዘብ ሊገሸል የሰው ኑሮ ከጠቅ አስረው እንዳያመልጥ ዘመድ አይጠይቀው ጎረቤት አያየው ለድንገት ለአዳጋ ስልክ አስፈላጊ ነው በዚህ በስልክ ስም የሚቀሙት ገንዘብ እጅጉን ዘሪም ነው የቁርጥ ዘመዴ ቴሌቪዥን የምለው ሻሂም ማፈላበት ነጩ ምድጃቸው ሲሞቅ ማቀዝቀዣ ሲወርድ ማሞቂያቸው እሳትና በረድ ተንፋሽ መሳሪያቸው ኮረንቲ ካልበሉ ሁሉም ድንጋይ ናቸው። ተዚህ ታማርካን ለነፍስ የማይደካ የዘመን አይፈሊጥ ለምድር ጌጥ ተብሎ ተሰማይ የሚበልጥ ተስጋ ደረበ ኩልኩልት የተረፈው ሸርፋይቱን አህሎ መራመድ ያቃተው አንዲት ጀምበር እድሜ ያክልበት ብሎ ተሩጫ ምጣት ላይ ጦማል ታክሎ ሱባኤ ለስጋ ሱባኤ ለምድር የቀበጥ ዘብ ያለ ዳይት የሚባል ነገር ሽሽ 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 ሽሽ
እንዴት የምልህ ተቀሚስ ነጠላ ጫፍ ላይ የደመቀው ካሉ ሰው ምሰልህ ቦግ ብሎ ምናየው ለአምላክ ታጣውር ዘንድ አይጥጋብ ብለህ በነቂስ በፎርማ ትርጉም ልንገርህ እህል ሞልቶ ተርፎ ሚበላ ሳይጠፋ ፈጣሪን ሳይከፋው ሽንጣ ወጣ ተብሎ የውሸት መረብ ነው በእኛ ሀገር ሴት አሽከር ስጋ ተደረበች ደርባባ ወይዘሮ ስርጉት ትባላለች በዚህ በአማርካድ ሰው በጣም ወፍሮ ሚዛኑ ተመተው ሰው አይጠጋው ፈቃጅም አያገኝ እንደ ስጋ ደወው በእኛ ሀገር ጦም ጠሎት ስግደት የሚገባው ወይ ለጌታ ሲያድር ወይ ቄስ ሲገዝት ነው ተዚህ ታማርካድ ስጋ የሚበደለው ሴቷ ወንድ ስታጣ ወንዱ ሴት ሲሻ ነው በስተቀረ ደግሞ መከራ የሚታየው እድሜ ለመደበቅ ጨቅላ ለመምሰል ነው ስለዚህ ሱባኤ ውስጥ ጉዱን ባላውቅም ቅጥ የጠፋ ነገር እህል ፈላጊዋን ፈቃጇን አታውቅም አያውቋት ይመስል ውል ውሃ ማጣት የእኛ አገር ልጆችም ለውሸት መራቡ ገብተዋል ለምጣት አየህ አየህ አሻረው የእኛው አገር ውበት ጎን ሞላ ብሎ ተፊት ወዛ ሲል ነው በአማርካን ደግሞ ተፊት ገርጣ ብሎ ወጨቀር ጋሬጣ መስሎ ሲታዩ ነው ዝናብ አልሰጥ ብሎ ማሽላ ተሰጡን የሚበሉት ያጡ ችጋራም ነው የሚሉን የእነሱ ጦማደር እህል አስቀምጦ እህል እያለሙ ሁሉም አያርጉ እንጂ በጣም ቅርጥ ጥበቃ ቁንጅና ነው ስሙ የዚህ ሄዳይት ነገር የገባኝ ትርጉሙ ስብሰባ አለ ተብሎ ለህዝብ አዳሙ ትንሽ ተወደ ቦርጭ ተንጠልጥሎ አየና ሸክም እርዳኛ ላልኩ ዋጣሁን ጤና በአማርካውያኑ እንዳማርካይቶች ስለ ቅርጥ ማማር መቆናጀት መሳይ ትምህርት ተባበከኝ ችግሬን ሳውቀው አዘንኩልህ ብሎ ስለ ዳይት አወራኝ የአጥሯን እንጨት መስሎ የዛ አሽከር ዳይት ትምህርት መጠንቀቅ ለገላ ተነው ችግር ጋራ ቅዝምዝሙ ጫቆ ቆቅ ያለ በገላ መትከር ነው በጣም መርከም የአንዱ መፍትሄ ለአንዱ አይገጥም ያሳማስ የጎርጥስ ምናምን ተበልቶ ቅዳሴ የሚጀመር ሆድጢም ብሎ ሞልቶ ዛሬ እግዚአብሔር ደግሞ የሱን ሰው አያውቀው በጊዜ በወቅቷ ዝናብ የሚሰጠው ለሚፈታተኑት ስልጣኑን ለናቁት ለአማርካኖች ነው አንዳንድ ጊዜ ደግሞ የሚናገሩት ቃል ተምድር ጠብ አይልም ሀቅ ይሁን እንጂ እኔ አምላክን ትቼ እነሱን አላምንም ነገ በዚህ ሰዓት ሀይቅ ዝናብ አለ ብለው አዋጭ ካሉ ያው እነሱ እንዳሉት ዶፉን ያወርደዋል ቃል ማብሉ ደግሞም አውሎ ንፋስ በስተዚህ አቅጣጫ ካሉ እየመጣ ነው ልክ ባሏት ሰዓት ደርሶ ቤት አፍራሽ ነው ትንቢትስ ንግርትስ ቀድመው የሚናገሩ ትንሽ ውቀት አምላክ ሳይሰርቁም አልቀሩ እኔ የጠረጠርኩት ያጠቅ በጠቅ ስውር ነገራቸው አስረው የሚያናግሩት ቀድሞ የሚለፈልፍ አጋንንት አላቸው እንደኛው አገር ሰው ቡናና ጨው ሸማች የሰማይ ጉዟቸው ይቻት ነጋች ጠባች እየፈታተኑ የማይገፋ ኃይል ሰርክ ሰማይ ወጥቶ የአምላክ ኃይል መጠንቆል ታዝቦ ታዝቦ አልታገስ ቢሉ እግዞ አድህነነ መሐረነ እንዲሉ እየከፋፈለ አገሩን ለቅጣት
आंदुंगत्व नफास लेला उन्नन बसात मेरे सिंदे सफेद इज्जगार वर्बुदो माफरारसी जोल गजर मेरे थोर्दो यामला कुत्ता माथुन आवरुदो व्याफरसिब फिर सराक्ष सरसवो मगंबा थाई रखमु यहो सरकसु व्याफरसव उन्नसु बिसरु सराक जावेर इंजारे माल थमारु ከንጉሱ ጋራ ብታወዳድረው ከአዝማሪው አይደርስም በጣም ቀላላ ነው የዘፈኑስ ወግስ መልክ ያለው መስሎ ነው ወይ ማቁራት ወይ መዝለል ወይ ቁሞ ማውራት ነው ዝንታ ለማዝማሪን ስናንቋሽሽ ኖረ ለጋብቻ ለሹም አይገቡን እያል ለካስ ያዋይር ጋ ሙያው ትልቅ ኑሯል ድፍና ማርካ በአዝማሪ ያመልካል ይኸውልህ መቆየት መልካም ነው ዘንድሮ ጉዳየው ለካስ ያዳሜ ልጅ እንደ ገጥ መልኩ ሁሉም አገር አለው ያዝማሪነት ሞያ ክብር ነው ብለህም ስለኔ እንዳትሰጋ እሱም አያምርብኝ ከቶ አልከጅለውም ሲልኝ ልሰበስብ ሀፍታም ለሆን ብዬ ባልዘፍነው ተምሬ ማጉረምረም ያልቀረም ልቤ ሰው ሲፈልግ ትዝ ስለኛ አገሬ ፈርቼ ነው እንጂ ትታዘበኝ ብዬ የሆድ ውስጥ ሳትናት ማጠፋ ከላይ ማታ ጋደም ስል ትዝ ያለችኝ እንደው እንዲህ እንዲህ እያልኩ ዘፍንላታለሁ እንደ ልጅነት ሚስት እንዳብሮ አደግቴ ወዝሽን አይጠግበው ሰርክ ሰውነቴ የሽታ ሳሙና አይሻም ገላዬ ሳለች ታፈራው ተጀሳር ሽታዬ አንቺን ካጣሁ ወዲህ ብዙ ጉድ ጎሎኛል እንኳን አተኛኝሽ ኩርፊያሽም ናፍቆኛል ኪላ ኪላ ብዬሽ ጥንት አብሬሽ ሳለው ይኸው ዛሬ ሳጣሽ ዘፍንልሻለሁ ባል ሳይተኛ መቅረብ ጠያፍ ነውር ብለሽ እቃውን ከውነሽ እሳቱን አዳፍነሽ ዘግይተሽ ተኝተሽ ቀድመሽ የምትነሽው እታፈራው ሆዴ ታንጀቴ ያለሽው ምንም ሳላውቅ ቢሆን ባንቺ ጡር የሰራው ይኸው ጉፍ ቀጥሮብኝ አቅፎም ማሞቅ ነገር ቴሌቪዥን አገባው አሞት እንዳነሰው ጨለማ ምፈራው ልቤ በሚዘክረው በርግቡ ምስልሽ ነው በአማርካ ሞልቷል የሽቱ ሳሙና ዛዲያ ምን ያረጋል ያንቺ ወስተ ክንዴ መች ይጠፋልና ደፍተራ መሃ በቅሎህህ የሚለው
ሳይነኩት በሚዘል አትኩኝ ባይቁጡ ትምህርት በገባው ለአንዲት ጀንበር ቢሆን በአማርካን አልጋ ባገኝሽ ምን ነው? ካዋቂ ሁሉን ነገር ሰርቶ አንደ ጎደለው ጠቅ ነገር አርጎ አንቺን ወደ ኒውዮርክ ጎቶ ማምጣት ነው። የዚህ ሀገር ሊቅ ቴሌቪዥን የሰራው ይችን ታላረገ ደዘደዝዳውና አይሰሙ ድንጋይ ነው። የአማርካ ንጉስ በነዋይ ያደገ አንድ ጎጥ አልገዛም ይችን ታላረገ። ቸግሮይ ነው እንጂ አይን የሚቃብዘው ተታፈራ ወዲያ ሴት ሁሉ ጫማ ነው። በርሌ አንገትማ በአማርካም ሞልቷል አዝሮ ታላየ ድረዝ ምን ያደርጋል። አንገትሽ ትችለኝ ጉልበቴ ይርዳል እንኳን ቀን አርገሹ ሰብረሹ ይወጋል። ተከንፈር ተገጧ ቀለም ያልነካት የእኔ ፈርስ ሌዲ ታፈራ ሁናት። አያሻረው ይሄ ፈርስ ሌሊ ትርጉሙን ካሻኸው ልዕልት ማለት እንጂ ሌላም ፈሊጥ የለው። ብገጥም ብዘፍነው በእኔ ማን ፈርዶ ነው? ግብጥ ምትመስል አሽከር ናፍቅያት እንጂ ነው። የከተማ ኗሪ እጅግ ዘመናዊ ባላገር እርሻ እንጂ ፍቅር አያውቅም ባይ እንኳ ጓንት ጉስ ሰጥቶት ሆደን ከፍቶ ባየኝ እንደቱ ሰው ገመድ አክርሮ ሲፈትለኝ። ቋንቋ ተማርኩ ብልህ ቅኔውን የዘረፍኩ ተክኘና ይመስልህ። በዚህ የተነሳ አስበዳሌ ሊሄድ ጤና ልመረመር ትርጁማን ልምኜ ችግሬን ልናገር ለድፍን አበሻ ስብሰባ ተነግሮ የወንዝ የቀየ ልጅ በአንድ ላይ ተባብሮ የግንኙነቱን ቦታውን ጠቁመው አበሾች ነገሩኝ አበሻ ነው ብለው። ከአገሬ ሰው ጋር እውል ጨዋወት መስሎት ተቦታው ተገኘው አንድም ሰው ሳይቀድመኝ። ስብሰባው ቦታ ደረስኩኝ የምለው ሶስት ተዝጌ ጠፍቼ በጭንቅ መከራ ነው። አያሻረው ዘመድ ቤት ተማረ ልታይ ጎራ ብለ ጎረቤት ብትጠይቅ ማታውቀው ሆነ። ባያ ጎለ ምርሻ ባህሉን ሰንጥቀ ያንን ትልቅ ዋርካ ወደ ጋሻ ትተህ
كتف كرمس الدرس كل دفع بلاه كامن شوس بتدرس شكل العيا يا بلا ندم من سدو تزيرك كنوا عدلم ليلالو ما جمر يا نجار بمن قرس تزو بهج باي كربيم يا قليل يتنو تبلو عيطيكم يا بيتون كرت كلام تمساسا يرجو قطر كثبت على اس كوچ ما درهنو دو عينت مكيا ملكت انداتو تملسه بتيت ازاه بوتا يالو نچ مكينا نو كتماو تلقو قداناو بزانا سو عيبازن بلو اندنيا قروري تبيت انداتو منقدو مسمالو مريتو شنشنو قدانا سيمو ببلان اميازلك بلات بلات اللو ሻው ብዛት በዛ ቀን ያለው ቁጥሩን አላውቀውም ዝም ብሎ ዘሊብ ነው አይኔ ቆሙ ደክሞ ወድቆስ ከመጨልም በታዘብ በማትር በኢትዮጵያ ሀገራችን ባድማ ተባቂ ሰው ይቀራ አይመስልም ሰዓት ተጠብቆ ንግግር ጀምረው መደስኮር መደስኮር ወጋልቀባቸው ብዙ የባድ ቋንቋ ደብልቀው ቢያሩም ኢትዮጵያ ለሚያውቅ ያራላገኙ እንደየንግግር እንዳሳብ ዘይባቸው ተግንፍል የሚያረግ ባህርም አላቸው አንዱ ጥርሱን ነክሶ ጣቱን ቀስሮ ሀያል ቃል ሲናገር ሌላኛው ቀጥሎ አፋፉን ይለዋል በሽሙጥ በነገር እጅ ባይጠመዝዝ ባጠልፎ ባይጥልም ዲስኩር ፖለቲካ ማለቂያም የለውም ተመረያለሁ ሚል እኔን ትምርት ያርገኝ ጅልግግር አርጎ ጅጉን አስቆጣኝ ያን ቅርሻታ ማፉን ክፉኛ ሞጥሙጦ አንዳች ሰይጣን መሳይ መጣፍ ገልብጦ ኢትዮጵያ ምትሏት ይቼ እናንተ አለም ስማ የዛረ እንጂ አልዋላ አላደርም አያልናት ብላችሁ ብትዘፍኑም ዘላለም ማሸብሸብ ነው እንጂ ከመቶ ዓመት በላይ ምንም ታሪክ የለም አይልም መስለሃል አንዶቤ ነፋው በጣይ መብረቅ ጥሎ ገልብጦ እንዳይደፋው ኧረ በዘኝቱ አይኔን አርገው ግቦ ጆሮ ያሳከከኝ ይህን ጉድ ሊያሰማ አንሰፍስፎ አመጣኝ ከዛ በኋላማ የመነጋገሪያ ህጋቸውን ጥሼ ያንን ሀሳው መሲህ ላቀምሰው ደርሼ ምስ ምሱን ነግሬው ቡጢ ተፈለገም ባፍጥሙ ሊደፋው አቦይ ወቅብኝ ይህን ፈርሳም ባምባ ከጉዳይ ጥፌው ነው ሌባ ተሻይ ቤት አደር ታሪክ እንደ ጁባ እንደ ጾም ምትቀይር በሐሰት መስካሪ ላበላህ ትራፊ መሰረት ወገለሽ አዲስ ታሪክ ጣፊ እስቲን ካልን ገሪ ተቀበለው ስማኝ አስኳላ ስበዳሊ ታንቶ መንደር ተርፎ ለኔ ማን አቅምሶኝ ካርኒ ቆራጭ ልኮ መንደራችን ያየው መንግስት ገንዘብ ሲሻ አስራት ሲያስከፍለው
دارك توتان غورسه بكو مهلك هاو زاري تقلب تاسمان ستارك سو إني أنتني أهلي منو ناقن شونو بابا تادر أنجي كم سكلين مايو أنت واتوك أتشونين ديت رسا بارما چهوت اللمت بقرا بلسا ميشي زرمل يا ملك تالا چو بفاشيشت تييت يالف نفسا چو باندرا كيرو بتسكن وايسموم وشت من يارقال سلاي توبيا ما أورتو عيت أقبوم تامين اندوهاني سانناو قوزر اچو زر يابك اقل عود ما قوت اچو إنيا مورش بلين سون دن من تراو ين السم الترا قوادنا قوادتنو منو على وراو كتن تستكشي تراغتون سازل مسارتون جي بكاسا دم بقلو زرو يمنايو يقارانو انجي بنتو بنولو ييتو بياهل انجي قندر انتالو آتي يوحانسس ما سرعون عطو ما تباطبك بلو لاغر بلو انجي لور كلانو اينو تزابو على السا يا تيمين الكتورة عدواي كرو لنت عن نتنجي رست لها كنانو عانتا قوزا بيتي عرم عرم عمو نقر ريح عرف انجي عكرو نت عمو سوري تفتاتان هكتا قنادرك اندت واقر يلاي جغنان لقيت مدبكا يليك آتاي السام نقر عيبك قلبية هوننا بعد عقر إبدا نقول عدد قوني أستطول نبري زاري أمني هرقال مسكر بزانا هلو ساهم كري عالو واد بلو اللي تانجد فور بيبسين ديسكورس سواهون تجلاتشو هيد قوني انكفاتو من مهرت اللو نوكو ساقر تلو شمت متفاتات شو يلتو سلسوا ورين رامتو بيه انجن برغا شايفات سمام قد بلو نوكو سي بزدمين بايقفام اندي عبراريون ايال ديسكورات شو عند سوسكي كاري يميلو قرات شو منو سوه اللو الكو سايلي اللتو لو برب الله كرمو تاقر كو بللو أنت أصدفتو ميسافر أغير إني يالله بلو مفرطت جل أغير أنت نغر ما يالغت مولو بتام راسي دو كاتي تيدروس غارا دفرو تمثلو تيكات دنگت درسو ستنا أنك أچو ييكل هوني أچرا رس أچو إكو انديت بتلا إني براس مفرد إني برو بلا متني እሳ ቸው ምንም ማገሩልን ተው ባምባማናና ሰዓት ምተፋልከው ሰርክ ባሩብላ ሲያምሱን ያኖሩ ምኑን ጥፋንጀ ታረዛ ነበሩ ስማኝ መዳር ያለም ጥንት ምዘክር ያ ሁሉ ደም ሲፈስ በትዝብታን አይተ ፍርዱን በረጡበት ካልመዘንከውማ ስራግርም ብጥረው ያው እንዳማርካ
ወንድማ ያሻሩ የሐዲሱ መንግስት ተራገጥ ወረዱ ምንድር በስራሃል የግዛት መንገዱ ቆሙ ተጠበሱ ታመሱ ምላው አረንጓዴ ብቻ ቀዩ ባንዲራችን እምል ዘፈናለው በጣም ተባበሩ አንድ ላይ ሆናችሁ ሰላም ጠሎት ስጡ ለኢትዮጵያ ሀገራችሁ ዘርና ወገንሻ ማጥበቁን ትታችሁ የሚል ቃል ወጥቷል እንዴት አሰበማ አረጋገጥ ያውቃል አለበዛ ደሞ ታዳሙ ህዝብ ጋር ትኩር ተምዳርጎት በልቧ ሳድሮ ጥርጣሬ ስጋት ጠበንጃ አስረክቡ ትትክፍቱ ካለ ባላገሩን ንቆ ራስ ከሄደና ትንሽ ከቀለለ ዘመቻ ቢያበዛ ቢያቃጥል ቢያርስ ምድር አደራ እንዳትፈቱ አባት አደርናር አያሻሮ ጅብ እንዳገሩ ጮኋል እንዲሉ አልጥምህ እያለኝ ኑሮ ዘቤው ሁሉ ተዚህ አማርካን የኒውዮርክ ኑሮዬ ከተውኩት አይገኝ ልክ እንደ ጥላዬ ዛሬ ለመድኩት ነገ እያረጀብኝ መከተል መቀየር በጣም ሰለቸኝ አገር ሰላም ይሁን ይካና መንገዱ ልጅ ሙላለም ተኖርክ ሰላም ብሏል ብለ ንገር ለዘመዱ